አንተ የማትሸነፈው አማራ ነህ ጥላቶች ይፈሩታል ይበልጣቸዋል እና ይጠሉታል ወዳጆች ያከብሩታል ዝናውን ይመሰክሩለታል ስሙን እየደጋገሙ በመልካም ያነሱታል ሲወዱት ፍትፍቶ አፈርሶን እያለ ያጎርሳል አሳምሮ ያለብሳል ከፍ አድርጎ ያነግሳል እልል ብሎ ያድራል ይኩላል ወግ ማረግ ያሳያል ሲጠሉትና ሲነኩት ደግሞ አነጣጥሮ ይተኩሳል እንደ ንብ ሆ ብሎ ይነሳል እንደ አንበሳ ያገሳል ነፍጡን ያነሳል ተመልከት እያለ ግንባር ይበሳል በጦር አይሸነፍም ከወሰን አያልፍም ልቡ የኮራ ታሪኩ የጠራ በዘመናቱ በጥበብ የመራ በጨለማ ዘመን የማይጠፋ ጀንበር ያበራ የልቡን የሰራ ለክፉ ቀን የሚጣራ ነው ና ሲሉት ፈጥኖ የሚያስ አደርግ ሲሉት አንጀት የሚያርስ በታሪኩን ከን የሌለበት አያላኑ የሰገዱለት ጀግንነቱን የመሰከሩለት ጥላቶች የሮጡለት በግርማ ሞገሱ እጀነሱለት ነው አትቅጠሙት አትችሉትም አትክፉት አትጠሙትም አትርከሙ አታልፉትም አትጎትቱት አትስቡትም ስትገጥሙት ይመታችኋል ስትሞግቱት ይረታችኋል ስትጎትቱት ይጥላችኋል ድንገት መብረቅ ሆኖ ደርሶ የሚያደርቅ ይሆንባችኋል መሰረቱ አለት መለያው ጀግንነት የልቡ ምት ኢትዮጵያዊነት አንድነት በመከራ መጽናት በጭንግ ጊዜ ጎልቶ መውጣት ነው ጥላቶች ቢበዙም መንገዶች ሁሉ የተዘጋጉ ቢመስሉም ጀግናው መውጫ ቀዳዳ የመፍትሄ ቁልፍ አያጣም ደፋርና ጭስ መውጫ አያጣም ነውና ነገሩ ኢጣሊያን ሰራዊት ከሮም ሲንቀሳቀስ በጣሊያን መኳንንትና መሳፍንት አዛዥነት ለድግስ ሲደገስ ዓለም ደነገጠች ወየላት ለዛች የጥቁር ምድር እንዳልነበር ልትሆን ነው እሳቱ ሊገርፋት ነው የሮም ማበል ሊውጣት ደርሷልና ወዩላት ምን ጭንቅ ጣለባታል የሮም ሰራዊት በተለያዩ ግንባሮች ድል ቀንቶትና ነበርና ከማሸነፉ ውጭ ጥርጣሬ ይገባዋል ነበረ ጠባቂዋ ከምድር ነገስታት ሁሉ በላይ የሆነው ቅድስቷ ምድር የጀግኖች ሀገር የተደገሰባትን ድግስ እስኪቀርብ ድረስ ዝም አለችው የሮም ሰራዊት ኢትዮጵያ ቅርብ ሮም ሩቅ ብሎ ተነሳ ግስጋሴያቸው ፈጠነ የሮም አደባባዮች በደስታ ተሞሉ ሴቶች እልል አሉ ጎበዛዝቱ በአደባባይ ተንጎማለሉ ለተስፋ ለምክር ለፍቅርና ለክብር የቀረችው የሰው ዘር መገኘዋ ድንቅ ምድር ድርብ ኃላፊነት ነበረባት ወራሪዎች ተከልላ በአፍሪካ ምድር ብርሃኗን የጋረደችው ጀንበር ፈጽማ እንዳጠፋና ዳግም ትወጣ ዘንድ ድንቋ ምድር አደራ አለባት ጥቁሮች ፈጣሪ ያከበራት የዘመናቱ ከፍ ከፍ ያደረጋትን የአሸናፊነት ጋሻ የሰጣትን ሀገር ተስፋ አድርገዋል የሮም ማበል ካጥለቀለቃት የተስፋ ጀንበራቸው ፈጽማ ተጠልቀለች በአሻገር የምትታያቸው ተስፋ ትጠፋለች እውነተኛው አምላክ ለእውነተኛው ምድር ፍርዱን ሲያዘንድ እየተመኙ ዝም አሉ ይቺ ውብ ምድር ለሌሎች ተስፋን ብቻ ሳትሆን በታሪኳ አይተው የማታውቀውን ሽንፈት ላለመቅመስ የዋላዊነቷን ለማስከበር የአባትና የእናት አደራም ይዛለች አደራ ከመብላት መሞት ይሻላል ይላሉና አደራዋን ፈጽማ አትበላው የጥቁሮችን ተስፋም አታጨልመው እውነተኛውን አምላክ ይዛ ለእውነተኛው ተጋድሎ ትገባለች እንጂ ዓለማት በአፍሪካ ምድር በምስራቅ ንፍቅ በምትገኘዋ ቀዳሚት ሀገር የሚሰማው ዜና ለመስማት ጓጉቱ ኢጣሊያ ሹማምንት ደስታው ፈንቅሎ ሊጥላቸው የምኒልክ ተስፋው እግዚአብሔር ነው ብለው ተስፋቸውን በእግዚአብሔር የጣሉት ከታላቁ ህዝብ የወጡት ታላቁ መሪ በዛቸው ሳይደናገጡ በብራና ግማሽ ጥሪያቸውን አቀረቡ ነገር አላበዙም የሚወዳቸውና የሚወዱትን ህዝብ ለሚወዳት ሀገሩ ይዋደግ ዘንድ በግማሽ ብራና ቃላቸውን አሰፍረው ነጋሪት አስቆሰሙ አዋጅ አሰሙ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም ይህ ሰው ካሁን ቀደም የበደሉ አይመስለኝም አንተም እስካሁን አላስቀየምከኝም ጉልበት ያለህ በጉልበትህ ጉልበት የሌለህ ለልጅህ ለሚስትህ ለሃይማኖት ሰጠ ባዘን ህርዳኝ ወስልተህ የቀረ ግን
ኋላ ትጣላኛለህ። አልተውህም፣ ማርያምን ለዚህ አማላጅ የለኝም። በሰንደቅ ተጠርቶ የኢትዮጵያን ስም ተነስቶ የንጉሱን ቃል ሰምቶ ቶሎ የሚያድር የለምና የአገሬው ሰው ሰንቁን ቋጠረ፣ ትጥቁን አጠበቀ፣ ዘመቻው ተጀመረ። በግማሽ ብራና የሰፈረችው የእናት አገር ጠሪ ከሮም አደባባይ ድንፋታ ወይዛዝርቱ ልልታ ሁሉ ከፍ ብላ ተሰማች። ሀገር አሰባሰበች፣ ህዝብ አንዳደረገች። ብርሃን ዘኢትዮጵያ ትጌታይቱ ነገሩን ሁሉ በጥበብ ያስሄዱት ጀምረዋል። በአንድነት ለኢትዮጵያዊነት ለአሸናፊነት ተጋጠሙ። የዓለም ግምት ወና ሆኖ ሆነ። በግማሽ ቀን የተዳከመችው የጥቁሮች ጀንበር በዓለም ዙሪያ ከፍ ነበረች። ከወደ ሮም የድል ዜና የሚጠብቁ ጆሮች ያልተጠበቁ ደረሳቸው፣ ድንጋጤ ወረሳቸው። ኢትዮጵያን ጀግንነት አንገታቸውን አስደፋቸው። የሮም አደባባዮች ቆፍን ያላቸው፣ ነገስታቱ መኳንቱና መሳፍንቱ ወኔ ራቃቸው፣ ወይዛዝርቱ ሀፍረት ወረሳቸው። ዳሩ አረፈው አልተቀምጡ፣ አመታት አስልተው በብዙ ተዘጋጅተው ሌላ እድል ሞከሩ። እድል ከደጃቸው ጀንበር ጠመመችባቸው፣ ወደ ኢትዮጵያ ዘነበለችባቸው። ሰራዊቱን ሁሉ የኢትዮጵያውያን ወራዴና ጦር በልቶ አስቀሩ። አንተ የምኒልክ ልጅ ነህ፣ ጀግንነቱ የገዘፈው ዝናው ከዓለም እስከ ዓለም በተስፋፋው። አንተ የእነዚህ አርበኞች ልጅ ነህ፣ ሳንጃ ድል የሚሸተው የማይሸበሩት የማይወላውሉት በደወዳጅ ሳይሆን በጠላት አንደበት የተደነቁት። አንተ የጀግኖች ልጅ ነህ፣ በደምህና በአጥንትህ ሀገር የገነባ ለሀገር ፍቅር ለሀገር ክብር ስትል ነፍስን ያለ ስስት የሰጠ። አሁን አንተ የጀግና ልጅ ጀግና ማራ ነህ። ልብ በል፣ ዛሬም እንደም የምኒልክ ለሀገር ፍቅርና ለወገን ክብር ሲባል ክተት ተብሃል። ጠላት አንገትህን ሊያስደፋህ ከመንገድ ሊገታህ በሚስትህ በልጅ በርስትህ በሃይማኖት መጥቶብሃል። እንደ ትላንቱ ተነስተህ እንኳን ተላላኪውን ላኪውንም እንዳልነበር እንዳደረግከው ንገረው። እንዳልነበር አድርገው በምድር የተዘራውን ክፉ አረም ንቀለው። ዝም ብለህ ብትቀር ግን የእነ ምኒልክ አደራ የአምስት ዓመቱን አርበኞች ቃል ኪዳን አደራ ትበላለህ። ሞተው መኖሩን አስተምረውሃል። አንተም ለክብር ተነስ፣ ጠላትህ ምሎ ተገዝቶ ሊያጠፋ ተነስቷልና እንደ ቀደመው ዘመን በክተቱ ተነስተህ በኩለ ቀን ጠላትህ አጥፍተህ ተመለስ። አንተ በስምህ በግብርህ በአፈጣጠርህ በታሪክህ ነፃ የሆንክ ህዝብ ነህ። ነፃነት የሚጋፋ እሴት የሚያጠፋ አንገት የሚያስደፋ በመጣብ ጊዜ ሁሉ እየመታህ መልሰሃል። አንገቱን አስደፍተሃል፣ በጠላቶቹ መቃብር ላይ ነፃነትን አውጀሃል። ታዲያ በዚህ ዘመንስ አንተን ማን ችሎ ይገፋሃል? አሸባሪው ትነግ በዙሪያ ገባ ከቧል። ድል ካገኘ ያስከፋሃል፣ ነፃነትን ይገፋሃል። ዛሬ ተነስ ቆመህ እንዳትጠብቀው፣ በያገኘህበት ስበረው፣ በደረሰበት ቅበረው። አማራ እንደማይሸነፍ ከክብርህ የሰናፍጭ ፍሬ ያክል እንደማታስነካ አሳየው። አዎ አንተ የማትሸነፈው አማራ ታሪክ በወርቅ ቀለም የዘከረ፣ ጥላትን አሸንፈ በመቃብሩ ላይ ታሪክን ከፍ የምታደርግ። ተሰብሰብ እና ድልህን አፍጥ።